የሶፎንያስ ገዳዮች ወንጀልና ቅጣት ስራ ይወዱም ተብለው መጋቢት 24 2010 ስልጣን በያዙት መሪያቸው ከተተቹ የአዲስ አበባ ወጣቶች መሃል የተወሰኑት ለየት በታክሲ አገልግሎት ስራ ላይ ተሰማርተው ያድራሉ። ከነርሱ መሃል ሶፎንያስ አንዱ ነበር። መጋቢት 24 2016 ዓ.ም ምረት ለሊት 8 ሰዓት ላይ ከላፍቶ ወደ ቦሌ ሚካኤል አድርሰን ባሉ ተሳፋሪዎች ተገድሎ መንገድ ዳር ተገኘ። ፖሊስ ፈጣን ክትትል አድርጎ በማግስቱ 3 በግድያው ላይ ተሳተፉ ተጠርጣሪዎችንና 3 ግብረአበሮቻቸውን በአጠቃላይ 6 ተጠርጣሪዎችን ያዘ። ከተያዙት ተጠርጣሪዎች መሃል አብዛኞቹ ከፍተኛ ወንጀል ሪከርድ ያለባቸው ሆነው ተገኙ። ከዚህ ቀደም የእስር ታሪክ ያላቸውም ነበሩ። የፍትህ ስርዓታችን ከበዳይ ይልቅ ተበዳይን በሞራልና በንብረት ኪሳራ የሚቀጣው ነው ዛሬም ቀጥሏል። በዚህ የፍትህ ስርዓት እያዘንኩ ከሰሞኑ ሞስኮ ላይ ድንገተኛ ጥቃት ስላደረሱ 4 ወሮበላ አሸባሪዎች አስባለሁ። የፑቲን ሰዎች እነዚህን ወሮበሎች እንደ እንቁላል ተንከባክበው የያዙበት መንገድ በመላው ዓለም አነጋጋሪ ነበር። አጥቂዎቹ እንደ በግ እየተጎተቱና በዊልቸር እየተገፉ ነበር ወደ ፍርድ አዳራሽ የገቡት። የአንደኛው ጆሮ መገኘት በነበረበት ቦታ ላይ የለም። የሁለቱ አይን ብርሃን ማየት አቁሟል። የአንደኛው እግሮች መቆም አቁመዋል። ሞስኮ በእርግጥም ለእንግዶቿ አሟች እንደሆነች ሆን ብላ በለቀቀችው ተንቀሳቃሽ ምስል አስመስክራለች። የእስረኞቿ አያያዝ ሰብአዊ መብትን የተጋፋ ነው ብለው አንዳንድ ቀበጥ ምዕራባውያን ለመቀባጠር ቢሞክሩም አብዛኛው ዓለም ሕዝብ በሞስኮ የእንግዶች አያያዝ ደስተኛ መሆኑን መስክሯል። ከጠፋው ነፍስ አንጻር ይህ አያያዝ ተመጣጣኝ ቅጣት ባይሆንም ሞስኮ በተቆረጡ የወሮ በላ ጆሮዎችና በጠፋው የአሸባሪ አይኖች በኩል ለወንጀለኞች መልእክት ልካለች። ተመጣጣኝ ቅጣት የሌለው ጥፋት ሌላ እጥፍ ይወልዳል። በሴቶች ላይ ዘንድሮም አሲድ የሚደፋው ግብአቱ ርካሽ ስለሆነ አይደለም። የፍትህ ስርዓቱ አሲዱ ከተደፋባት ሚስት ይልቅ አሲድ ደፊውን ወሮ በላ ስለሚንከባከበው ነው። በራይድ ሹፌሮች ላይ የሚደረግ ጠለፋ፣ ግድያና ዝርፊያ ከትላንት ብሶ ዛሬም ቀጥሏል። እንደ ሜትር ታክሲ ሹፌሮች አባባል ከሆነ አሁን የመጡት ሌቦች እንደ ድሮ አይደሉም። መጀመሪያ ገድለው ነው ኪስን የሚፈትሹት ይላሉ። የዘንድሮ ባሰ ጅግርም የለው ማለት ይሄ ሲገጥም ነው። ውድ ወንድሞቻችን ሆይ ራሳችሁን ጠብቁ። በሌሊት ስትንቀሳቀሱ ቦታዎችን ምረጡ። በአፕሊኬሽን ከሚመጣ ጥሪ ውጪ ተጓዥ አታሳፍሩ። በተረፈ ካልተሰራ አይኖርምና ስራችሁንም ምሽታችሁንም ፈጣሪ እንዲጠብቀው የዝግጅት ክፍላችን ይመኛል። ወንጀልና ቅጣትን በሚመለከት ግን አንድ አስተማሪ ታሪክ እንንገራችሁ። ካስቱርባና ጋር በህንድ የምትገኝ ትንሽዬ ቀበሌ ነች። የቀበሌው ሴቶች በከፍተኛ ንዴት ሆነው የወረዳውን ፍርድ ቤት በቁጣ አወቁት። ሊያስቆማቸው የሚችል በቂ ኃይል አልነበረም። እጅግ ብዙ ናቸው። ተቆጥተዋል። ከየቤታቸው ቢላቸውን፣ ድንጋይና ሚጥሚጣ ይዘው መጥተዋል። ያላደመጣቸውን የህግ አካል ቆመ የሚያደምጡበት ትዕግስት አልነበራቸውም። ማንም በመንገዳቸው ቢገባ የሚደርስበት እጣ ግልጽ ነበር። እስረኛውን ወደ ፍርድ ቤት እያስገቡ የነበሩት ፖሊሶች ወንጀለኛውን ለእድሉ ትተውት ወደ ኋላ ሮጡ። በፖሊሶች ልዩ እንክብካቤ ስር የነበረውና ህግ እንደ መሻቱ የሚቀብጥለት ወንጀለኛ ዛሬ ተከላካይ በሌለበት በተቆጡና ፍትህ በተጠሙ 200 ሴቶች እጅ ወድቋል። ሴቶቹ የያዙትን ሚጥሚጣ ፊቱ ላይ እየበተኑና ቢላዎቻቸውን ከጉያቸው እየመዘዙ ተጠጉት። ውድ የፈታ ዴሊ ቤተኞች፣ ይህ ፍትህ ባጡ ህንዳውያን ሴቶች በደቦ የተደረገ የቅጣት ታሪክ ነው። እነሆ ሙሉ ታሪኩ። ሰውየው የመንደር አለቃ ነው። ህንድ ውስጥ በምትገኙ የናግፑር ከተማ ውስጥ ያለችን ትንሿን የካስቱርባና ጋ ቀበሌ ያስጨንቃል። መተዳደሪያው ነው። ኪሱን ሆዱንና ልቡን ያሳበጠው በቀበሌዋ ነዋሪዎች ሀብት ትንባና ለቅሶ ነው። አኩ ያዳቭ ይባላል። ትራፊውን በለመደ ዱርዬ ተከቦ ነው የሚንቀሳቀሰው። ከህዝቡ በሚሰበሰብ ቀረጥ ያዳቭን ጎንበስ ቀና እያሉ የሚያገለግሉ ከያዳቭም ትራፊ የሚበተንላቸው ፖሊሶች መንግስታቸው አስቀምጦላቸዋል። በእነሱ ፍቃድ ይተነፍሳሉ። በእነሱ ፍቃድ ታፍነው ይሞታሉ። ቤታቸውን ሰብሮ ይገባል። ያሻውን ከማጀታቸው ያነሳል። ያላቸውን ሁሉ ከኪሳቸው ያራግፋል። ይጠቅመኛል ያለውን አፍነው ይወስዳል። ደስ ያለችውን በጎረምሶቹ አስጎትቶ አስመጥቶ ይደፍራል። ለአጃቢዎቹም እንደ ንጉሥ ግብር በሰልፍ በየደረጃቸው ይጋብዛል። በየቤቱ በያዳቭ አሊያ በግብረአበሮች ያልተደፈረች ሴት የለችም። በገጠሪቷ ካስቱርባ ማንም ለቤተሰቧ ክብር የምትጨነቅ ብትደፈር እንኳ ተደፈርኩ አትልም። አሁን ውርደት መደበቅ እንኳ ቅንጦት ሆኖባቸው ያን ጊዜ የቀበሌው ሰዎች ደጉ ጊዜ ነው የሚሉት። ህመምና ውርደት የሚደበቅበት። አሁን ያዳቭ የሚደፍራቸው በአደባባይ ነው። በተለይ ሊቃወም የሞከረ ወንድ ነኝ ባይ ጎፍላ ጎፍላ ያለበት ከመሰለው
እናቱን ህፃን እህቱን ከአንድ በላይ ካሉትም እነሱን ልጁን ፊት ለፊቱ ከነግብራበሮቹ ይደፍርበታል። በአደባባይ ለመቀጣጫ መፍትሄ ባገኝ ብላ ፖሊስ ጣቢያ ሄደች። ደፋር ከመጣች ይሳቅባታል። ፖሊሶቹ ሰብሰብ ቢሉና የጉልበተኛው ፍርፋሪ በሚያዳልጠው አፋቸው የማይሆን የማይሆነውን ሰድበውና ባላረገችው ወንጀል አዋርዶ ይልኳታል። ክሱ በጣም ተጮሆ እንኳን ይህ ሰው ቢታሰር የዋስ መብቱ እየተከበረለት በጥቂት ቀን ውስጥ ወጥቶ ቀበሌዋን በእልህ ሲያምሳት ይሰነብታል። ከተማው ፍትህ አጥቷል። ስለ እነሱ የሚመለከተው አካል እንዲመጣ ለዓመታት ጸለዩ። በነጋ ቁጥር ግን ደጃቸውን የሚያንኳኳ አዲስ ችግር እንጂ መፍትሄ አልነበረም። ተስፋ በመቁረጥ ውስጥ እየተማረረ ላለው ለዚህ ህዝብ ግን ያልታሰበ ቀን ወጣለት። አኩያ ዳቭ የማይነካ ነካ። የማይከሱ ቢከሱም የማይደመጡ ምስኪን ሴቶችን ሲደፍር ነው የኖረው። ግን እኔን በማስፈራራት ትልቅ ስህተት ሰራ። ሁሉም የቀበሌ ሰው እኔ ከተነካው ማንም እንደማይቀርለት ተሰማው፣ ትላለች ኡሻ ናሪያኔ። ኡሻ ዳሊት ናት፣ የማትነካ ማለት ነው። የህንድ ህብረተሰብ በአምስት መደብ የተከፈለ ነበር። የመጀመሪያ የካህናት መደብ፣ ሁለተኛው የተዋጊዎች የጀግኖች መደብ፣ ሶስተኛው የነጋዴዎች መደብ፣ አራተኛው የሰራተኛ መደብ፣ አምስተኛውና የተናቀው የባሪያዎችና የእስረኞች መጠሪያ ሆኖ የቀረው የዳሊት ወይም የማይነኩት ማህበረሰቦች መደብ ነው። ዳሊቶች አራቱ የተከበሩት መደቦች የማይሰሩትን ስራ መስራት ነው በማህበረሰቡ የነበራቸው ኃላፊነት። ቆዳ ፋቂዎች፣ በህንዶች ዘንድ የከበረ ቦታ ያላቸውን ላሞች እንዲሁም ሌሎች እንስሳትን ማረድ ወይም መግደል፣ እንዲሁም ሬሳቸውን ማስወገድ፣ ጽዳት ማጽዳት እና ማጠብን የመሳሰሉ ቆሻሻ እንደሆነ የሚታሰቡ ስራዎችን መስራት ነው። ዳሊቶች በኋላም የፈጣሪ ልጆች በመባል በማህበረሰቡ ዘንድ የታወቁት ከሌሎች ጋር ማህበራዊ ህይወት መጋራትም ሆነ ሌሎች ተመሳሳይ ተግባራቶች ላይ መሳተፍ አይፈቀድላቸውም ነበር። ይህ የመደብ ልዩነት አሁን ላይ በህግ የታገደ ሰብአዊ መብታቸውም የተከበረላቸው ቢሆንም በገጠሩ አካባቢ በተለይ የማይነኩ መሆናቸው ላይ ጋራ ስምምነት ነበር። ዳሊቷ ኡሻ የ25 ዓመት ወጣት ናት። በአካባቢው የሴት ልጅ ትምህርትን ብዛም የሚበረታታ ጉዳይ ባይሆንም ኡሻ ግን ጠንካራ ተማሪ ናት። በሆቴል ማኔጅመንት ተመርቃ ፑንጃብ ከተማ በሚገኝ አንድ ሆቴል ውስጥ ለመቀጠር መንደሯን ለቃ ለመሄድ እዚህ ያሏትን ጉዳዮች እያስተካከለች ነው። ይህ የመንደሯ አመፀኛ ታዲያ የማትነካው የኡሻን ቤት ሰብሮ ገብቶ ጠበቋ አማችሽ ሊከሰኝ ዛተብኝ ሲል ቤተሰቡ አርፎ ካልተቀመጠ ለመቀጣጫ የእሷ ፊት ላይ ሲደፍቶ ከዛ ደፍሮ እንደሚገድላት አስፈራርቷት ይሄዳል። ይህን ሰው ልክ ለማስገባት ይህን አጋጣሚ ስትጠብቅ የነበረች የምትመስለው የእጅ ቆራጥ ወጣት ዛሬ ገዛ ጉድጓዱን ቆፈራለች። ክሷን አጠናክራ ቀበሌውን ትታ ወደ አውራጃ ሄዳ ከሰሰች። ይህን ሲሰማ እንደዛተውም አሲዱን ይዞ ቤቷ ሄደ። ተዘጋጅታ ጠብቀዋለች። አሲዷን ከፈት ዘጋ እያደረገ ፊቷን አንድዶ እንደሚደፍራት እየጮኸ ጋዝ ጋዝ የሚለው የኡሻ ቤት ገባ። ተረጋግታ የቆመችው ኡሻ መግባቱን ካረጋገጠች በኋላ የጋዝ ጀሪካኗንና ክብሪቷን ይዛ አንድ እርምጃ ቢጠጋት ቤቱን እንደምታጋዩ አስጠነቀቀች። ይህን አይነት እብደት ያልጠበቀው አኩያ ዳቭ ሮጦ ከቤት ወጣ። ለ15 ዓመታት የነገሰባቸውን ሰው የ25 ዓመቷ ሴት ለብቻዋ ከቤቷ ስታባርር ማየት ልዩ የድል ስሜት ሰጣቸው። ሊያሸንፉት የሚችሉትን ዱርዬ በፍርሃታቸው ተሸክመውት እንደኖሩ ይህች ሴት አሳየቻቸው። የቀበሌው ሰው በህብረት ወጣ። የአኩያ ዳቭን ቤት አቃጠሉት። እሱንና ዱርዬዎቹን እየዞሩ ፈለጓቸው። አኩያ ዳቭ የህዝቡን ቁጣ ሸሽቶ አገልጋዮቹ ለሆኑት ለወረዳው ፖሊሶች እጁን በመስጠት ሰበብ መደበቁ ተሰማ። ፖሊስ ጣቢያው በህዝቡ ተጨናነቀ። ፖሊሶቹ ይህ ሰውዬ ላይ የለመዱትን መለሳለስ ማሳየት አልቻሉ። በአውራጃው ትዕዛዝ መሰረት ወደ ተከሰሰበት ቦታ ሄዶ ፍርዱን እስኪቀበል ድረስ ህዝቡ ከነሱ ላይ አይኑን አላነሳም። ንዴታቸውና አላቸውም አልበረደም። አኩያ ዳቭ ወደ ፍርድ ቤት ተላከ። በወቅቱ ጀግናዋ ኡሻን በያዳቭ ወንጀል ዙሪያ በመንደር ውስጥ የማህበረሰቡን ፊርማና ቅሬታ እያሰባሰበች ነው። አኩ ወደ ፍርድ ቤቱ በመግባት ላይ ሳለ በቅርቡ የደፈራት አንዲት የካስቱርባና ጋር ቀበሌ ወጣት ከመንደሩ ሰው መሃል አያት። እስካሁንም ህግ በእጁ እንደሆነ በህግ አካላቱም ላይ ስልጣን እንዳለው የሚሰማው ይህ የመንደር አለቃ እየሳቀና ወደ ልጅቷ እየጠቆመ ያልተገባ ስድብ እየሰደባት እንዲሁም ከዚህ እንደወጣ ደግሞ እንደሚተኛት እርግጠኛ ሆኖ ዛተ። ፖሊሶቹ ለዚህ ዛቻ የመለሱት በሳቅ ነበር። ህዝቡ ተቆጣ። ልጅቱ ነጠላ ጫማዋን አውልቃ ወደ እሱ እየወረወረች በዚህ ምድር ላይ ወይ እሱ ወይ እሷ እንደሚኖሩ ከዚህ እንኳ ቢተርፍ በእጇ እንደሚጠፋ እየዛተች አለቀሰች። ህዝቡ ምሬቷን ተቀላቀለ። ከዚህ እንደሚወጣና ሲወጣም እዚህ ያለውን እያንዳንዱን ዋጋ እንደሚያስከፍል እያስፈራራ ገባ። ሴቶች በተለይ ተቆጡ። ህጉ ፍትህ አይሰጠንም ብለው በማሰባቸው የራሳቸውን ፍትህ ሊሰጡ ቀድሞም ተዘጋጅተው የመጡት 200 ወይም ከዛ በላይ የሚሆኑት ሴቶች ሚጥሚጣ፣ ድንጋይና ቢላቸውን አዘጋጅተው ወደ ፍርድ ቤቱ ፈሰሱ። ዘቦቹም ሆነ ፖሊሶቹ ሊያስቆሟቸው አልቻሉ።
በንዴት ጦፈውና ያደረሰባቸውን በደል እየዘረዘሩ ወደ እሱ ተጠጉ። ፖሊሶቹ ሊያስቆማቸው ቢሞክሩም የሴቶቹ ብዛትና ቁጣ እንዲደፍሩ አላደረጋቸውምና ወደ ኋላ ሸሹ። ሴቶቹን ለያዙትን ሚጥሚጣ የአኩያ ዳፍ ፊት ላይ ረጩት። የያዟቸውን ድንጋዮች ከያሉበት ሆኖ በመወርወር ወገሩት። ይህ አላረካቸውም። አጠገቡ ሲደርሱ በያዙት ቢላዋ ሰውነቱን የተለያየ ቦታ ላይ ወግተው ገደሉት። ለግድያው ከሁለት መቶቹ ሴቶችም ውጪ ሁሉም የመንደሩ ሴቶች ተጠያቂ ነን፣ እኛ ነን የገደል ነው ሲሉ ቃል ሰጡ። በጊዜው አምስት ሴቶችም ተይዞ የነበረ ቢሆንም ተለቀቁ። በጊዜው በፍርድ ቤት እንኳን ያልነበረችው ውሻን ብቻ ይህን የግድያ ወንጀል አቀናብረሻል በሚል ተከሳ ታሰረች። ፖሊሶቹ የሚከሱት ሰው ስለፈለጉ ብቻ አሰሩኝ እንጂ ጥፋተኛ እንዳልሆንኩ ያውቁታል። ይህን ስለመፈጸም ከሴቶቹ ጋር አላወራውም። ሴቶቹም ቢሆኑ በስሜታዊነት ገብተው እናደረጉ እንጂ የተሰላ ነገር አልነበረው። ለ15 ዓመታት ጠይቀው የተነፈጉትን ፍትሐውን እናገኛለን ብለው ባይጠብቁ እንዴት ይፈረድባቸዋል ስትል በተለመደ እርጋቷ ቃሏን ሰጠች። ውድ የፈታ ዴሊ ቤተኞች፣ ወንጀልና ቅጣት በአንድ ሳንቲም ላይ እንዳሉ ሁለት ምስሎች ናቸው። መለያየት አይችሉም። ያጠፋ በልኩ ይቀጣ ዘንድ እንጠይቃለን። ሰላም ቆዩልን።